ኤክስፕረስ ላይን፣ በኢትዮጵያ መንግስት ቴሌቪዥን ላይን ሲለቀቁ የነበሩ የግብጾችን ሴራ የእነሱን ደባና እነሱ ስተሸጉጠው እችን አገር ነጋ ጠባ ንብረት በድህነት ያፈራችውን ንብረት በእርዳታ በብድር የተፈራሉ የልማት ስራዎችን በማፈራረስ ላይ የተጠመዱ ኃይሎች ኢትዮጵያ ከዚህ በኋላ እንዲህ አይነት ነገሮችን አፎርድ አታደርግም። ዜጎች በመሞታቸው ኢትዮጵያ አፎርድ አታደርግም። ልማቷ መውደሙ ኢትዮጵያ አፎርድ አታደርግም። ኢትዮጵያ ድህነት ያንገላታት ለ3000 ዓመት በረሃብ በጉስቁልና በጦርነት የከረምን ህዝቦች ዛሬ የማንም መደንፊያና የማንም የቤተ ሙከራ ልንሆን አይገባም። ግብጽን ተንተርሰው ያሉ ወገኖች ናቸው ጠላት እየሆኑብን የመጡትና እኔ ከነዚህ ጋር አንድ መልክ ለይተን ልንከራከር የምንችልበት እድል አይኖርም። ወንድሜ ያልከው ነገር ትክክል ነው፣ እስማማለሁ። ብዬ ማስባቸው ነገሮች የሉ አልተናገርም። ስለዚህ ጠላታችን አሁን ማን እየሆነ በግልጽ እያየነው ያለ ነውና ቪዲዮዎቹ የተለቀቁት ኢትዮጵያ ኤክስፕረስ እና በመንግስት ቴሌቪዥን የተላለፉት በኢትዮጵያ ህዝብ ላይ ትልቅ ጥያቄ እንዳስነሱ ሁላችሁም ትገነዘባላችሁ። እነዚህ የተላለፉ የግብጾች መረጃ የግብጽ መንግስት አላቃቸውም የለሁበትም ብሎ ቢናገር እንኳ በስራው በሀገሩ ጥላ ስር እየተከናወኑ ያሉ ድርጊቶች ናቸው እና ከግብጽ የስለላ መዋቅር አንድም ያመልጣት ብሎ የሚገመት ነገር የለም። ቪዲዮ ላይ ሰምታችኋል። በተከታታይ ወገኖቻችን እዚህ ላይ የግብጽ የስለላ ድርጅቶች ናቸው ሲመሩ የነበሩት ብላ የኮንጎና የአባይ ውሃን ተቆጣጣሪ ሚኒስትር በግብጽ ኢሪጌሽን ሚኒስትር የተቀመጠች የመንግስት ኃላፊነት ይህን ጉዳይ እየሰራች እየተናገረች እየመራች ያለችው እና በግልጽ የሰማነውን እነሱን አፕሪሺየት እያደረግን የምናንቆለባበስበት ጊዜ አልፏል። ሀገራችን ስቴት ኦፍ ኢመርጀንሲ ላይ ነው ያለችው። ስለዚህ አንድነታችን የበለጠ ሊጠናከር የሚገባበት ወቅት ነው። ዲቪዥን የሚያወራ ሰው ኃይል እኔ መስማት አልፈልግም። የመከፋፈል ጉዳይ እዚህ ላይ ሊያበቃ ይገባል። ኦነግ እየሰራ ያለው ስራ በጽናት አይተነዋል። እስከ ዛሬ ሁላችሁም እያላችሁ ያላችሁት አሁን በግልጽ በጠራ መንገድ ማን እየመራው እንደሆነ ማን እያንቀሳቀሰው እንደሆነ መንገዱ ክፍት ሆኖ መጥቷል። ይሄ ዳሁን ዳሁን አልከው አላልከው ለውጥ የሚያመጣ ነገር የለም። ኦነግን የመሰለ የኢትዮጵያ አጥፊ ኃይል ላለፉት 25-26 ዓመታት ኢትዮጵያ ውስጥ ምን ደባ ምን ተንኮሎችን ሲሰራ የምናውቀው ኃይል ዛሬ እኔ በቅርቡ የምጠራጠራቸው የመሰረተ ልማቶችን ለማፍረስ የሚያስብ ኃይል የኢትዮጵያ ጠላት ነው። ኢንቨስትመንትን የሚያወድመው ኃይል የኢትዮጵያ ጠላት ነው። የመንግስትን ብቻ ሳይሆን የህዝብ ጤና ተቋማትን ህዝብ እንዳይንቀሳቀስ፣ የትራንስፖርት አገልግሎት እንዳይኖር፣ የፍርድ ቤት አገልግሎት እንዳይኖር፣ የጣቢያ አገልግሎት እንዳይኖር፣ እነዚህን ሁሉ አዳፍኖ ህዝብ በጨለማ እንዲኖር እያደረጋለ ሆነ ግን መዋጋት የማንችል ከሆነ ሁላችንም ዋጋ የለንም። ስለዚህ የተነሳብን ጠላት በሰው ጀርባ ላይ ተንተርሶ እየመጣብን ያለው አንድ ክፉ ጠላታችን በአሁኑ ወቅት የኦሮሞ ነፃነት ግንባር የሚባለው ኃይል አዎ፣ ፍርድ ቤት ነው ያቃጠሉት። የስንት ሰዎች ጉዳይ አለበት ቦታ የስንት ሰዎች እስር ቤትን አቃጥለው በወንጀል የታሰሩ ሰዎችን ከእስር ቤት እስከ ማስመለጥ የደረሱ ሰዎች ናቸው። ይሄን ብቻ አይደለም፣ ትራንስፖርት ከአዲስ አበባ ወደ መላው ሀገሪቷ የሚካሄዱ ማንኛውም ትራንስፖርት እንቅስቃሴዎችን ፓራላይዝ ነው ያደረጉት። ምን ማለት ነው ፓራላይዝ ማድረግ? የኢትዮጵያ እንቅስቃሴ መንግስት ጋር ያላቸውን ጥላቻ በዚህ መልኩ ነው የሚገልጹት ወይስ በቀላቸው ከኢትዮጵያ ጋር ነው ወይስ በቀላቸው ከኦሮሞ ህዝብ ጋር ነው? እነዚህ ሰዎች ወደ መበቀል ነው እየገቡ ያሉት እና እነሱን በጤናማ አመለካከት የምናይበት እድል ያበቃ ይመስለኛል። አሁን የታወጀው የአስቸኳይ ጊዜ አዋጅ ውስጡ ያሉ ትርጉሞችን እናውቃለን። የኢትዮጵያ ህገ መንግስት አንቀጽ የፌዴራል ነጋሪት ጋዜጣ አንቀጽ ብታይ 93 ላይ የተቀመጠ ግልጽ መመሪያ አለ። ሚኒስትሮች ምክር ቤት ማወጅ እንደሚችል አስቀምጧል። ፓርላማው ዝግ ስለሆነ በትናንትናው ታውጇል። ትናንት እንደሚታወጅም ፍንጮች ነበሩ። አሁን የታወጀበት አጠቃላይ ሂደት ምንድነው? አገርን ደህንነቷን ለማስከበር ሰላሟን ለማስከበር የሚያበቃን ይሆናል ተብሎ የሚታመን ነው እና መንግስት በዚህ አግባብ ላይ የጸጥታ ኃይሉ ሙሉ ስልጣን የሰጠበት ሂደት ነው የምንረዳው። አጠቃላይ የኢትዮጵያን ሰላም ለማረጋጋት እኔ ከዚህ በላይ እርምጃ ካለ ቢወሰድ ምንም ነገር የሚያጠራጥር ነገር የለም። ዓለም ላይ አይታችኋቸው ከሆነ እነዚህ ተቃዋሚዎች ብላችሁ ትወስዳችሁ ወገኖች፣ አሁን የሀገርን ማንነትና መንግስትን መለየት አልተቻለም። ሰው መንግስትን ሊቃወም ይችላል። ከመንግስት ጋር ጠላትነት ያለው እኔ ጉዳይ አይደለም ወገኖች፣ ስለሱ አያገባኝም። የእኔ ጉዳይ ግን ስለ ሀገሬ ኢትዮጵያ ነው። በእናት የምመስላት ሀገሬ ግን እንዲህ አይነት ዘባትሎ ስገብታ እንድትበታተል፣ ህዝቦች እንዲሞቱ፣ እንዲተረማመሱ በፍጹም ልንፈቅድ አይገባም። እኔ ግብፁ ላይ ጥቃት ደረሰ፣ ግድቡ ላይ ጥቃት ደረሰ ስል ኢትዮጵያ ላይ ጥቃት እንደደረሰ ነው የምወስደው።
አባይ ግድብ ላይ ጥቃት ደረሰ ብዬ ማሰብ የኢትዮጵያ አይን ላይ ጥቃት ደረሰ ብዬ ማምን ሰው ነኝና ከነዚህ ሰዎች ጋር ድርድርና ክርክር አያስፈልግም። የምታስቡ ሰዎች ካላችሁ ጓዛችሁን ጠቅላችሁ ወደ ጦር ግንባር መሄድ ነው። ከመንግስት ጋር መዋጋት የምትፈልጉ መብታችሁ ነው። ስለእናንተ አያገባኝም። አሁን ሩጫ ነው የተያዛችሁ። እኔ ነኝ ቻርተር የሽግግር መንግስት ቻርተር አቋቁመን የሽግግር ይሄ አይነት ብላብላ ነገር ውስጥ ነው የገባችሁት። አሁን መጀመሪያ ከችግር እንውጣና ምን መምጣት ይገባዋል ቀጥሎ በሚለው ነገር ላይ ሁላችንም መነጋገር እንችላለን። ያ ፖለቲካ ነው። አሁን ግን ሀገራችን ስቴት ኦፍ ኢመርጀንሲ ላይ ያለችው። ኢመርጀንሲ ማለት ደግሞ አንድነታችን ይበልጥ የሚያስፈልግበት ጊዜ ላይ የደረሰ። ይሄን መሴጅ ማስተላለፈው ለእናንተ ኢትዮጵያ እንድትፈርስ ለምትሰሩ ሰዎች አይደለም። የኢትዮጵያ አንድነት የሚያንገበግባቸው የኢትዮጵያ ሰላም፣ የኢትዮጵያ እድገት፣ የኢትዮጵያ ልጆች ተከባብረው የሚኖሩባት ኢትዮጵያ እንድትገነባ ሌት ተቀን ለሚለፉ ሰዎች ነው እየተናገሩ ያለሁት እንጂ እናንተ የለመዳቸው ቱሪናፋዎች ለእናንተ አይደለም እየተናገሩ ያለ። እየተደገሰልን ያለው የሞት ድግስ፣ ኢትዮጵያ ላይ እየተደገሰ ያለው የጥፋት ስራ ምን እንደሆነ አዲስ ቪዲዮ ደግሞ ወጥቷል። ታዩታላችሁ። ሰሞኑን አይታችሁታል። ሁለት ቪዲዮ፣ አንዱ በግብጽ ሚዲያ ስትተላለፍ የቆየ፣ ሁለተኛ ከኦነግ ጋር ተባብረው የሰሩ ሊያስተባብሉት ቢሞክሩም እንኳ ሊያስተባብሉት አይደለንም እኛ ያለንበትም የካቻምና ነው የሶስት ዓመት ነው ብሎ ሊያስተባብሉት ቢሞክሩት እንኳ፣ አሁን ደግሞ ከትናንት በስቲያ እሁድ ዕለት የተላለፈ አዲስ ቪዲዮ ወጥቷል። ይህን ስትሰሙ ፍርዱን ለእናንተ ነው የምንጽፈው። ይህን እየሰራ ያለው ኃይል ማን ነው ነው ይህን እየሰራ ያለው ኃይል ማን ነው ነው ማንም አይደለም። የኢትዮጵያ ጠላት ሆኖ የተነሳው ኢትዮጵያ የሚለውን ስም መስማት የሚያንገፈግፈው የኢትዮጵያን አረንጓዴ ቢጫ ቀይ ባንዲራ ለማየት እንኳን የሚጸየፈው ኦነግ የተባለው በሽብርተኝነት የተደረጀ ቡድን ነው። ዛሬ ጠዋት አመራሩ እኔ ነኝ ይህን ሁሉ ቄሮስ አደራጅ የነበርኩት፣ ህንፃ ሳፈርስ የነበርኩት፣ ቤት ሳቃጥል የነበርኩት፣ እኔ ነበርኩ ይህን ሁሉ ስራ እየሰራ ያልኩ ብሎ በግልጽ መጥቶልናል። አንድ አለ ኒውዮርክ የተቀመጠ ፍንዳታ ደግሞ አለ። እሱ ደግሞ እኔም ነኝ እኔም እያደረግኩ ነው ብሎ እየተናገረን ያለው አሁን ፉክክር ውስጥ ነው የገቡት። በኢትዮጵያ ፉክክር ውስጥ እንዴ! ስን የትኛዋን ኢትዮጵያ ነው የምናስበው? ኢትዮጵያ እኮ የኛም ሀገር ናት። ኦሮሚያ እኮ የኛም እኮ ምድር ናት። ደቡብ እኮ የኛ ምድር ነው እኮ። አማራ እኮ የኛ ምድር ነው። ትግራይ የኛ ምድር እኮ ነው። ስለሌላው ህዝብ ግድ የሌላቸው የኢትዮጵያ ጠላቶች ተነስተውብናልና ወገኖቼ፣ እኔ መንግስት እንዲያውም ቱሌት ነው የምለው፣ በጣም ረፍዷል። ስቴት ኦፍ ኢመርጀንሲ ማወጅ አለበት ብለን ወንድሜ ነቢል ጋር በጣም ረጅም ጊዜ እናወራለን። በረጅም ጊዜ ያወራ ነው። ይሄ መንግስት ይህን ጉዳይ ማስቆም የሚችልበት እድል በጣም ሰፊ እድሎች አሉት። እንዲያውም ስንከራከር ነበር ነው ፓርላማ ነው ማወጅ የሚገባ ወይንስ ሚኒስትሮች ምክር ቤት ነው የሚል ክርክር ነበረ። ስለዚህ ፓርላማ እስኪከፈት ይጠብቃል ብለን ነበር የምናወራው። ግን አሁን አምጥቶታል ራሱ ሚኒስትሮች ምክር ቤት እና አጋጣሚ አዋጁን አገኘሁትና ሳየው ሚኒስትሮች ምክር ቤት ማወጅ ይችላል። ሀገሪቷ ተገቢነት ባለው ህግ የተከሰተውን ሀገር የማፍረስ ሂደት ወይም የተከሰተውን ሰላም የማናጋት ሂደት ለማስተንፈስ በህግ አግባብ እና በተለመደው መንገድ መሄድ የማይቻል ከሆነ ይላል ህጉ፣ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ማወጅ ይችላል ይላል አንቀጽ 93 ንዑስ አንቀጽ 1 ላይ። ስለዚህ ትክክል ነው። ሚኒስትሮች ምክር ቤት ያወጀ አዋጅ ብለን የምንወስደው ለጥፋተኞች እየተንቦጫረቁ ነው። ይሄ አዋጅ ታወጀብን ብሎ አከርካሪያቸው ሊመታ የታሰቡ ኃይሎች እምቡር እምቡር እያሉ ነው። በየሶሻል ሚዲያው፣ በየትዊተሩ፣ በየቲዩብ የሚጻፉ ነገር ላይ ገብታችሁ ማየት ትችላላችሁ። አከርካሪያቸውን የሚመታ አዲስ ህግ፣ አዲስ ስርዓት እየዘረጋ መምጣቱ እንዳስደነገጣቸው በሚገባ ተገንዝበናል። ልባቸውን ልትወጣ ካፋቸው ደርሱ ወገኖች አሉ። ይሄ ሁሉ ያስመጣው የእናንተ ህዝብን አገርን የማፍረስ ድርጊት በመሆኑ መንግስት በእኔ እምነት እንደ ዜጋ ትክክለኛ እርምጃ ሊወሰድከው ግን ዘገየ ብዬ ለማሰብ ትክክለኛ እርምጃ ወስደሃል፣ ዘግይቷል። ስለዚህ አሁን ማልቀሳቸውን ይቀጥላሉ። በእነዚህ የኢትዮጵያ ጠላቶች እየተመራን ስህተት ውስጥ እንዳንገባ፣ የማይረባ መረጃ እየያዝን ራሳችን ስናበሳጭ እንዳንውል፣ እኛ አሁን ያለን የፖለቲካ ጉዳይ ለጊዜው እንግታውና ሀገራችን ወደ ማዳን ርብርብ ላይ ብንገባ የተሻለ ነው ብዬ ነው የማስበው። የሚያስለቅሰን ነገር የለም። አከርካሪያቸውን እንደሚሰብር ደግሞ ተስፋ እናደርጋለን። እነዚህን የጸረ ሰላም ኃይሎች አከርካሪ ሰብሮ እችን ሀገር ዳግም ወደ ሰላሟ እንደሚመልሳት ተስፋ እናደርጋለን። ስለዚህ ሞክሩት፣ አስቡት። ድሪም ላይ ነው ያላችሁት፣ ዊሽ ላይ ነው ያላችሁት። ዊሽ አይከለከልም። የሚያሳዝነው ወገኖቼ ዳውድ ኢብሳ ይህን መግለጫ ሲሰጠን አስመራ ተቀምጦ ነው የሰጠን። ተቀምጦ የሚሰጠን አስመራ ውስጥ ተቀምጦ ነው። ስለዚህ ጠላቶቻችን ያሉም ዙሪያችንን ጭምር ነው ከበውን ያሉ ጠላቶቻችን እና
እቺ ተመጣጣኝ የምትለው ቅጣት ራሷ ከዚህ ኤመርጀንሲ በኋላ መመለሻ እና የምትጠኝ ጉዳይ ናት ብዬ ነው የማስበው። እና ወገኖቼ ያሸንፋል። ይህ መንግስት ከህዝብ ጋር በመሆን በጋራ በመሆን ያሸንፋል። ምክንያቱም የኢትዮጵያ ህዝብ ሰላም ነው የሚፈልገው። የኢትዮጵያ ህዝብ እድገት ነው የሚፈልገው። የኢትዮጵያ ህዝብ አንድነት ነው የሚፈልገው። የኢትዮጵያ ህዝብ ልማቱን ነው የሚፈልገው። የኢትዮጵያ ህዝብ ማደግን ነው የሚፈልገው። እናንተ እንደምታስቡት መዘበራረቅ፣ መፈራረስ እና ያሰባችሁትን ቻርተር የጻፋችሁትን ቻርተር እና እግዚአብሔር እንኳን ማያውቀውን ኦሮሞ የሚለውን ኦሮሚያ የሚለውን መንግስታችሁ እዛ ሴርኩስ አስቀምጡ። አሁን ማበጃችሁ ጊዜ ደርሷል። አሁን የምታብዱበት ጊዜ በጣም እየቀረበ ያለ። ስለዚህ ወደ ጥፋት እንደምትሄዱ ደግሞ ተስፋ እናደርጋለን። ጎበዝ፣ ስቴት ኦፍ ኢመርጀንሲ ማለት መንግስት ፉል ኦቶሪቲ አለው ማለት ነው። በማንኛውም መልኩ የሚወሰዱ እርምጃዎች በዓለም አቀፍ ሕግም ቢሆን ተጠያቂነቱ እንብዛ ማለት ነው። ስለዚህ ማሰብ ያለብን ነገር አለ። ማርሻለው ስቴት ኦፍ ኢመርጀንሲ ማለት ለሚወሰዱ እርምጃዎች ሁሉ ሰብአዊ መብትን በህገ መንግስቱ ላይ የተቀመጡ ድንጋጌዎችን በማክበር የሚወሰዱ እርምጃዎች ቢሆኑም በዚህ በቡድን እየተደራጃችሁ ቄሮ እያላችሁ ለእኔ የአልሸባብ ታናሽ ወንድም ብዬ ነው የምወስደው። ወጣት ነው የምትሉት፣ አልሸባብ ወጣት ክንፍ ማለት ነው። የጥፋት ኃይል ያሰማራችሁትን ኃይል ቀንድ ቀንዱ ተመቶ ይቺ ሀገር ወደ ሰላምና ወደ መረጋጋት እንድትመጣ እመኛለሁ። ይመጣልን። ደግሞ ኢትዮጵያ ጠላቶች ብዙ አሏት። ሚሊየንስ ጠላቶች ታፈራለች በየጊዜው በዘመኑ አፍርታለች። አንድም ያሸነፋት ኃይሎች የለም። አንድም ያሸነፋት ኃይል የለም። ጠላቶቿ ተሽመድምደው ሲወድቁ ነው የምናውቀው። ጠላቶቿ ተሰባብረው ሲበታተኑ ነው የምናውቀው። ኢትዮጵያ ላይ የተነሳ ጠላት ለአመት እንኳን እግር ይዞ የሚቀጥልበት እድል የለው። ስለዚህ ስቴት ኦፍ ኢመርጀንሲ መንግስትን ብትዘገይም አፕሪሼት እናደርጋለን። ከጎኑ ቀጥለን ለኢትዮጵያ መረጋጋት ሲባል፣ ለኢትዮጵያ ሰላም ሲባል፣ ለኢትዮጵያ አንድነት ሲባል ድጋፋችን ልንሰጠው ይገባል። ለሀገራችን አንድነት ሲባል